Mimbertube. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء وأطهر المرسلين، شفيع المذنبين وحبيب رب العالمين، نبينا محمد وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمة تعالى وبركاته. يا توددتشونا يتكبراتشوها أفريكا تي في برنامج تكتاتها وتشاتشن بيالاتشو بات ملكام قديه قزين ديون لاتشو نمبن يالن أنه زاري بأديس برنام بأديس قزية تملسن تغنين تنال زاري منو ويا يباتشو مننا نساتشو رؤسة قدوش ألوكا نقدايقا مالتنو يمننا نساو بمسارات هاوينات سلا أسيتو تشاتشن ويم قيامونا بميل رؤسة قدايلاي سفايلو حساوشن أنو ويا يالن يسلاماو أسيتوش منشاتشو من اندهونو بدن بادرغن انتنت تنالن. الله سبحانه وتعالى يسول الجن بمدر لا سياسغنيو يسطو حلافينت አለ ين حلافينت باغبابو يوت ازند دغمو بمدر لا يميكنا يمستناغدبت شريعه ويم يهوت مسمر منجد دغمو አለ يه الشريعه منجد مسمر باغبابو يكناون زند لنطبقاچو لننكباكباچو يميغبو የህይወት ስነ ምግባሮች አሉን። እነዚህ ስነ ምግባሮች እሴቶች ብለን እንጠራቸዋለን። እስኪ ሰፋ ያሉ ሐሳቦችን እንደዚሁ ከኡስታዛችን ጋር በጋራ በመሆን ነው የምናሳልፈው ማለት ነው ኢንሻአላህ። ዛሬ በእንግድነት አብረውን ከኛ ጋር የሚቆዩት ኡስታዝ አብራር ይሆናሉ። ኡስታዝ አብራር በፕሮፋይላቸው ወይም ደግሞ ዳራቸውን ለማስተዋወስ ያክል ቲቺንግ እንግሊሽ አስ ፎሬን ላንጉዌጅ ወይም እንግሊዝኛን ለውጭ ወይም ከእንግሊዝኛ ተናጋሪ ውጪ በሆኑ ሰዎች ማለት ነው በእንግሊዝኛ ቋንቋ መምህርነት ልንለው እንችላለን። በዛ መጀመሪያ ዲግሪያቸውን ከዲላ ዩኒቨርሲቲ አግኝተዋል። እንደዚሁም ማስተርሳቸውን ደግሞ በሐዋሳ ዩኒቨርሲቲ በመስራት ላይ ይገኛሉ። በሐዋሳና በዲላ ዩኒቨርሲቲ እንደዚሁ በህግ ትምህርት ቤት ላይ ደግሞ ተጋባዥ መምህር ሆነው አገልግለዋል። እንደዚሁም በአሁኑ ሰዓት በደቡብ ክልል ጠቅላይ ሸሪዓ ፍርድ ቤት ውስጥ በ ዋና ቃዲነት ወይም በፕሬዝዳንትነት በማገልገል ላይ ይገኛሉ። እንግዲህ እንግዳችንን እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ዘካላህ ኡስታዝ አብራር፣ ዛሬ የምናነሳው ርዕሰ ጉዳይ ትንሽ ሰፋ ይላል። እንግዲህ ስፋቱ ምን ያክል እንደሆነ ተመልካቾች በሂደት የሚመለከቱት ይሆናል። ስለ እሴቶቻችን ነው የምናነሳው። ሲጀምር እንደ ተመልካቾች በአግባቡ እንዲረዱት እሴት ማለት ምን ማለት ነው? ቂያም ብለን ስንል ምን ማለት ነው? ምንድነው ማስተላለፍ የፈለግነው? ስለ እሴት ወይም ስለ ቂያም ማውራት ስለምን አስፈልገ ከሚሉ ሐሳቦችን ጀምር። ይቻላል። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم ስጀምር ራስ መስተሃልኩ ቂያም የሚለው ቃል እምና ከብራቸው እምን ኖርላቸው የሆኑ እስላማዊ ጽንሰ ሐሳቦች በቁርአን ውስጥ በሐዲስ ውስጥ የታዘዝናቸው በጣም ዋጋ የምንሰጣቸው እምናከብራቸው የነሱ መጣስ ኢማናችንን የሚጎዳ ሲበዛም ከእስላም ሊያወጣን የሚችሉ የተከበሩ ስነ ምግባሮች የተከበሩ ንግግሮች አሉ፣ የተከበሩ ተግባሮች አሉ። በተቃላይ ስነ ምግባሮች እምናከብራቸው ዋጋ ምንከፍልላቸው እነዚህ ነው ቂየም ወይም በእንግሊዝኛው values ሉታል ወይም በአማርኛው እሴቶቻችን የምንላቸው። ስለዚህ እነዚህ ናቸው በጥቅሉ። ለምሳሌ ስነ ምግባር መልካም ስነ ምግባርን የመሰለ ሲድቅ እውነተኝነትን የመሰለ አማና አደራ መጠበቅን የመሰለ ህፍዙ ሲር ሚስጥር መጠበቅን የመሰለ ምንድነው ሁስነ ዘን ለሌሎች መልካም ግምት ማሳደርን የመሰለ አልብር ይሄ በጎ ማድረግን የመሰሉ ሌሎችም መልካም መልካም የሆኑ ነገሮችን በእስላም ቂየም እንላቸዋለን። ምክንያቱም የነሱ መከበር ለኢማናችን መኖር ኢማናችንን ጠብቀን ለመጓዛችን መሰረት ናቸውና የነሱ ማነስ ለኢማናችን ማነስ መገለጫ ናቸው። የነሱ ምኑ መጽፋት
እስልምና ውስጥ ለመቆየታችን አነጋጋሪ ያደርጋል። ስለዚህ ቂየም እንላቸዋለን፣ በተቀለየ ዋጋ ምንሰጣቸው እምንነውርላቸው ህልውናችን የተመሰረተባቸው ናቸውና ቂየም ይባላሉ በእስላም። በሚገርም ሁኔታ ኡስታዝ ቂየም ሲባል እንግዲህ በጣም ደስ በሚል ሁኔታ የተገለጸበት አግባብ አለ። ይሄም መስዋዕትነት ምን ከፍልለት ካለሱ የኛ የእምነትም ሆነ የህይወት መኖር ትርጉም አልባ የሚሆነው አማኝ ነው ይባል አይችልም። አንድ ግለሰብ እሴቱ ካልተጠበቀለት ማለት ነው። እንደዚሁም በህይወት የመኖር ህልውናውም ራሱ ጥያቄ ውስጥ ይገባል። ምክንያቱም ሰው መተማመን እሴት ነው። ይህ እሴት ካልተጠበቀ አንዱ አንዱ ነው ማያምነው ከሆነ በጥርጣሬ አጉል በሆነ መጥፎ የሆነ ስሜት ውስጥ ሆኖ ሰው ህይወቱን ሁሉ እስከ መጠፋፋት የሚደርሱ አደጋዎችን ማስተዋል ይቻላል ማለት ነው። ስለዚህ እሴቶች ያው ድርድር የማይገባቸው የህይወታችን መርሆዎች ናቸው ብለን እንነሳለን። خير ለምንድነው መነሳት ያስፈልገው? እሴቶቻችንን ማንሳት ያስፈልገው ለምንድነው? ምንድነው በእስላም አንድ ሰው ጥሩ አማኝ ነው ከተባለ በቁርአን እንደሚያስቀምጠው ጥሩ አማኝነት ከእሴት ከመልካም እሴቶች ባለቤትነት ጋር ተዛምዷል። እኔ ሙእሚን ነኝ በአላህ ያመንኩ ባሪያ ነኝ ከተባለ እሴቶች በተቃለኝ መልካም ምንድነው መሐሲኑል አኽላቅ ጥሩ ስነ ምግባር የሚባሉት የእሴቶችን የሚገልጹ ሐሳቦች ናቸው። እኔ ጥሩ አማኝ ነኝ ከተባለ ጥሩ ስነ ምግባራቶች ይኖሩኛል። በአጠቃላይ ግለሰባዊ እምነቴ ከማህበራዊ መስተጋብሬ ጋር፣ ከቤተሰባዊ መስተጋብሬ ጋር፣ ከግለሰባዊ እኔና አላህ መሃል ካለው ግንኙነት ጋር ተዛምዷላቸው። ቁርአን ለምሳሌ ልንወስድ እንችላለን። አራአይተ الذي يكذب بالدين ይላል። አየኸው ያ በመርመራው ቀን የሚያስተባብለው ይሄ የእምነት ጉዳይ ነው። ምንድነው አንድ ሰው በአላህ አምኛለሁ የሚል ሰው ምን ይተበቀበታል? ከሞት በኋላ ህይወት አለ፣ አላህ ፊት ቀርበን ስራችንን እንመረመራለን ብሎ እንመዘነበታለን። ስለዚህ ይሄ የኢማን ጉዳይ ነው። ቀጠለ فذلك الذي يدعو اليتيم አለ። አሁን ይሄ የቲምን የሚገፈትር ሊያበላው ሊያጠጣው ሊንከባከበው ሲገባ ገፈተረ ይጻረራል። አማኝ ነኝ ያለ ሰው ወላጅ አጥ የሆነን ህፃን ይንከባከባል። ነብዩ አለይሂ ሰላቱ ወሰለም ሲያስተምሩ ራሱ ይቀልብ ድርቅና ተሰማኝ ሂድ የቲምን ራስ አብስ ብለውታል። ምን ማለት ነው? ህያው ነው ይህ ሰው ህያው ነው። ይሄን በማድረጉ እንግዲህ አላህን ያምናል። ህያው ነው የሚረጋገጠው ሞትን ማሰብ ሞትን ማሰቡ ከአላህ ጋር ያለው ግንኙነቱ መገለጫው ምን ሆነ? ለየቲሙ ያለው ለወላጅ አጥ ህፃናት ያለው ትኩረቱ። ስለዚህ እምነት ማህበራዊ ህይወት ላይ ፋይዳ ከሚሰጣቸው ዋጋ ከሚሰጣቸው ስራዎች ጋር ግንኙነት መኖሩ እንደያል فذلك الذي يدعو اليتيم ولا يحض على طعام المسكين አሁንም ይሄ ማህበራዊ ስራ ነው። ምስኪኖችን ኑሮን ለማሸነፍ የከበዳቸውን ሰዎች ማብላት ላይ የማይበረታታለው ምን ማለት ነው? እምነትህ ጠንካራ ከሆነ ወላጃቶች መርዳትም ጠንካራ ይሆናል። ኑሮ የከበዳቸው ሰዎችን መርዳትም ጠንካራ ይሆናል። እምነትህ ስታንስስ ይሄ ንቁሳነል ኢማን የምንለው የኢማን ማነስ ሲኖር በማህበረሰብ ውስጥ ዋጋ የሚሰጣቸው ማህበረሰብ መርዳት ወላጃት ጻራት መርዳትም ያንሳል። ከዚህ ሲብስም ይከذبوا بالدين ያካለበት ሁኔታ አቋያ ከዲን ልትጠየም የምትችልበት አይነት ስብእናው ስለተገባ እንደምትችል ነው። ስለዚህ በእስላም እምነትህን ከማህበራዊ ተሳትፎ አለየው ህይወትህን ማለት ዲን የሚባለው ነገር በህይወትህስ ከመተገብራቸው ከመትኖራቸው ኑሮዎቹ ለጥሎ አልተመለከታቸውም በእስላም። ይሄን ያህል የተቆራኙ ነገሮች ናቸው። ስለዚህ በጥቅሉ ስንናገር እስላማዊ እሴቶች ወይም ቂየም ያሉብንን ይሄ ጸያፍ ስነ ምግባራት ወይም መሳዊኡል አኽላቅ የምንላቸውን ግለሰባዊ የሚሆን ማህበራዊ ለማረቅ ወሳኝ ፋይዳ ያላቸውን ነገሮች ነው እንግዲህ በእስላም ቂየም ያለ ነው። በእስላም እይታ የኢማናችን መጨመር ይሄ መንፈሳዊ እድገታችን ለእስላማዊ እሴቶች መዳበር ጎልቶ መታየት መሰረት መሆኑን በአንጻሩ ደግሞ ቂየማችን ማነሱ ለኢማናችን ማነስ አላህ ይጠብቀን ከእስላም ለመውጣታችን ሁሉ አስተዋጽኦ ሊያደርግ ይችላል። የቲም መውላላ ያጣ ህፃን ተጎዳ ምንም አይሰማህም። ምስ ጎረቤትህ እየተራበ አንተ ጠግበህ እያደርክ ነው ምንም አይሰማህም። ይሄ የቀልብህ እየሞተች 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 የሚሄድ መገለጫ ሊሆን ይችላል። ይሄ ነገር ካደገ
አላህ ይጥብቀን መጨረሻችን ይከذبوا بالدين ከሚለው አገላለጽ አቆየ ልንጣ ዘድረስ ይደርሳል አው ዘድረስ ይደርሳል ሌላ አንቀጽ እንመልከት ለምሳሌ ይሄ ሱረቱል ሐቃ ላይ ምዕራፍ 69 ከቁጥር 30 እስከ 34 ያለውን سنመልከት አላህ Subhanahu Wa Ta'ala ነገ يوم القيامه ይተሳይቀን خذوه فغلوه يازوت እና እሰሩት ثم الجحيم صلوه كذا جهنمس اسገቡት ያለ ይሄድና ምክንያቱ ምንድነው ብለስተይቅ انه كان لا يؤمن بالله العظيم منه بتعلقوا الله ايامن من نبر كذا كمان غير تياز ولا يحب على طعام المسكين بالله ما من سران كمان غير يازو مسكينن ما بلات لا عالم برتاتات اغنانيو ስለዚህ ምን ማለት ነው በተቃራኒው በመፍሁም سنረዳው ምንድነው ወይም implied meaning ማለት ነው ይሄ ውስጣዊ ትርጉም በአላህ ያመነ ሰው ወላጃት ጻራት መርዳትን ኑሮ የከበዳቸው ኑሮ መካፈል ላይ የበረታ ነው የሚል ስለዚህ ማህበራዊ ህይወት ከግለሰባዊ እምነት ጋር ቁርኝት አላቸው የሚለው ነገር በእስላም አጽንኦት የተሰጠው መሆኑን አመላካች ነው በጣም ደስ የሚል ሐሳብ ነው ኡስታዝ የተነሳው የሚገርመው ብዙ ጊዜ ሰው የቱጋይ ቆማል ተብሎ ቢጠየቅ ኡ አንፉሰኩም ላይ ቆማል ብዙ ጊዜ እንዶ ግፋምቢል ወአህሊኩም ብሎ ይቆማል እና ይሄ ደግሞ ትልቅ ክፍተት ነው ግለሰብ ራሱን መጠበቅ እንዳለበት ይታወቃል ምክንያቱም አሳሶ ግለሰብ ነው የኔ መስተካከል ነው አይደል ቤተሰብ መስተካከል የቤተሰብ መስተካከል ነው ነገር ደግሞ ከፍ ያለ መጥቶ እስከ ቤተሰብ እስከ ማህበረሰብ ድረስ ማደግ የሚችል ማለት ነው የብዙዎቻችን ችግር ያ ነው እሴቶች ብዙ ቅርንጫፎች አሏቸው ግለሰባዊ እሴት አለ ከዛ በኋላ ቤተሰባዊ እሴት አለ ሁሉም ሊጠበቅ የሚገባው ማህበራዊ እሴት ደግሞ የሚባል ነገር አለ ይሄ ማህበራዊ እሴትም እንደዚሁ መጠበቅ መቻል አለበት ብዙ ሲቪላይዜሽኖች ወይም ስልጣኔዎችን ማስተዋል እንችላለን ሁሉም ተንኮታክተው የወደቁት ከምንም አልነበረም የጦር መሳሪያ እጥረት አልነበረም የሀብት ክምችት እጥረት አልነበረም ወይም ዝና ክብር ማዕረግ ማጣት አልነበረም የጣላቸው ያንኮታኮታቸው ውስጣዊ አስተሳሰባቸው ዝቅጠት እሴቶቻቸውን ማጣት የፈጠረባቸው ክፍተት እንደሆነ ታሪክ ያስረዳናል ማለት ነው ስለዚህ የዛሬው እሴቶቻችን የሚለውን ሐሳብ የማንሳታችን ቁልፍ ነገር እንደ ማህበረሰብ ተንኮታክቶ ሊወድቅበት የሚችለውን ነገር ከመንኮታኮት ያድነው ዘንድ የሚጠብቀውን ነገር ማስተበቅ ነው እሴት ምንላቸው በጣም ደስ ይላል እንግዲህ እሴቶችን እንደዚሁ በወፍ በረር ምንድናቸው እንግዲህ ትርጉማቸውን አይተናል እሴት ብለን ምንጠራቸው ነገሮች እንዴት ያሉ ናቸው በወፍ በረር እንደው ብንቃኛቸው ጥሩ አሁን ጥያቄውን ከመመለስ የፊት የነብዩ ሰለላሁ ዐለይሂ ወሰለም መልአክ እንመልከት እስኪ انما بعثت لأتمم مكارم الأخلاق ነው ያሉት የተከበሩ ስነ ምግባሮችን ፍጹም ላድርግ ላሟላ ነው የተላኩት ይሉናል አስፈላጊነቱ ማለት ነው ቀደም እንዳነሳው በግለሰብ ደረጃ ጥሩ እንደሆን ጥሩ አማኝ እንደሆን ይፈልጋል እንደተባለውም ኡ አንፉሰኩም ወአህሊኩም ናራ ተብለናል በስራሃችሁን በሰባችሁንም ተብለናል hatta ሶላት ላይ ራሱኩ ህዲነ ሱራተል ሙስተቂም እያከ ነዕቡዱ ኩንም እንደለው ነገራችን ሁሉ የህብረት ነው የግል አይደለም والله لا يؤمن اهل النبي عليه الصلاه والسلام والله الا من ماننياو اسو تقبو ادرو بيسو تربو يال سو الا من لذلك تلك واغا مسئتون نو منايو بترفه كانساو طياقي اكوايا باسلام ايتا هي قيم امنلاچو نغروچ لمثالي قدم اندانساوت طروسن مغبار ብለናል ስዊት ቀውነተኝነት ብለናል አማና አደራ መጠበቅ ይመስላል ያልናችሁ ነገሮች አሉ። እስኪ ከአኽላቅ እንጀምር ከኹሉቅ ከሚለው ወይ ጥሩ ስነ ምግባር ከሚለው እንጀምር። ጥሩ ስነ ምግባር ከእስላማዊ እሴቶች የምንላቸው ቁልፍ ሆኖ እናገኛለን። ምንድነው አንድ ሰው በህይወቱ አራት ነገሮችን በሚዛናዊነት አሟልቶ ካለው ጥሩ ስነ ምግባር አለው። ለምሳሌ ይሄ ህክማ ወይም ከንግግር መልካሙን ከመጥፎ የሚለይበት የጥበብ ክህሎት ማለት ነው። አሁን ካለው እንዲሁም ደግሞ ከእጥቃድ ወይም ደግሞ ከአመለካከቶች ይሄ አመለካከት ትክክል ይሄ አመለካከት የተሳሳተ የሚለይበት አቅም ካለው እንዲሁም ደግሞ ተግባሮች ይሄ ጀሚል ይሄ ቆንጆ ስራ ነው ይሄ قبيح ይሄ ደግሞ አስቀያሚ ስራ ነው የሚለይበት አቅም ካለው ህክማ ወይም ጥበብ ተሰጥቶታል። ቁርአን ደግሞ በምዕራፍ 2 ቁጥር 269 ገለጻ
ومن يؤتى الحكمة فقد أوتي خيرا كثيرا إلى طببني تسدسو خير كله تسدوت قال إلى سيقتل من مالتنا هون عندي هنا حسالج كقرآن كحديث ستانب متردو أغلالز مندنو يسو لج سيفتر بوستو مدنو ونفس وما سواها فألهمها فجورها وتقواها الله سبحانه وتعالى نفسنا سيفترات أستكاكلو كفترات بوهلا حتيات وانم ملكام نقر وانم امتاو كبتن هنيت اوين فاكلتيو تموالتو اللاتل كذابو هلا يهنن وستو يالون ملكام يموك كفوني مليت تفترو اي السنة لي قرآن قال ينبي واستمرو حديث قال لذي يهن بتفترو يتسطون وقت قراننا حديث سيتمروبت من يهنال سيتو يادغه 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 لك ينبيو مولو اندهونو ليمولا يشل لقران بلوم لنبيو استمرو بقرب قطر سنمغبارو ليادغ يشل براقه قطر ليانس يشل لذلك منشاو مندنو سيبال يسيتوش منشاو مندنو سيبال يسو لجي وسطو الله سيفطرن እነዚህን ሰጥቶናል ወሐደይናሁ ነጅደይን ኢላል ቁርአን ሁለት መንገድ ወይ የመልካም ወይ የክፉ ስለዚህ ወደ ከእሴቶች ኹሉቅን እስነ ባህሪ እስነ ምግባርን ስንወስድ ከምን ጋር ተያያዘ መልካም ከደግ حق كباطل حسد كእውነት መልየት የምትችልበት ዕውቀት ጣራው ጥበብን ከመካን ጋር ተገናኘ ቀጠለ ሻህዋ ምንለው የሰው ልጅ ስሜት አለው ስሜትህን መግራት ስትችል ከስነ ምግባር ጋር ተያያዥነት አለው ስሜትህን መግራት ሳትችል ስትቀር አሁን ስነ ምግባርህ ወደ ሙንከር ይሆናል ወደ ብልሹ ስነ ምግባርነት ይላል ስሜትህን መግራት ስትችልስ ወደ መሐሲነ الاخلاق ወደ ጥሩ ስነ ምግባር ትመጣለህ ሌላኛው እንደዚህ ቁልፍ ነገር የሆነው ምንድነው? ኡስታዝ አፍዋን አንድ ጊዜ እንደው እነዚህ ሁለቱ ነገሮች እንደው በደንብ መدرس አለባቸው ከቃላት ትርጉሙ በዘለለ ውስጣቸውም ህክማ ስንል ራሱ በደንብ መተንተን አለበት ሸህዋ ስንል ራሱ ሰዎች እኛም ተመልካቾችም የሚረዱበት ሚዛን ግልጽ መሆን ስላለበት እሷ ነገር ላይ ተውቂፍ بناደርግ ደስ ይለኛል ለተመልካቾች ያፍታረፍት ከሰጠን በኋላ ተመልሰን እንገናኛለን የተወዳጁ ተመልካቾቻችን በመከታተል ላይ የምትገኙት እሴቶቻችን የተሰኘው ፕሮግራማችን ነው ሚምበር ሙልቲ ሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር እየቀረበላችሁ ይገኛል ይሄንን ፕሮግራም ካፍታ ቆይታ በኋላ ተመልሰን መተን የጀመርነው ረሰ ጉዳይን ቀጥላለን ከውሳሳችን ጋር በድጋሚ መልካም ቆይታ ይሁንላችሁ Mimber tube.